ሃይ ሰላም እንዴት ናችሁ? አለን ይመስገነው ሁሉ ሰላም አለን ሶ ዌልካም ብያለሁ አጌን ሶ አጌን ሂር በዳታ አናሊቲክስ ፕሌሊስት ውስጥ እንግዲህ ዳታ አናሊቲክስን ዊዝ ፓይተን የተለያዩ ቪዲዮዎችን ጀስት እያየን ነው ያለ ነው። የተለያዩ ኢሹዎችን እያነሳን ዲስከስ እያደረግንበት ያለ ነውና ሶ አጌን በዚህኛው ሴሽን ደግሞ እንግዲህ ከዚህ ቀደም ብሎ በነበሩ ሴሽኖች አይ ሆፕ ዳታ አናሊቲክስ ምንድነው ከሚለው ጀምረን የተለያዩ ስቴፖችን ታይፖችን የዳታ አናሊሲስ ታይፖችን ዲስከስ አድርገናልና ሶ በዚህኛው ሴሽን ደግሞ ሞር ኦፍ ስፔሲፊካሊ ዲስከስ የምናደርገው ምንድነው የዳታ አናሊቲክስ ቱል የምንላቸው ነው። ኦኬ የተለያዩ አይነት ታይፖችን አየን እንግዲህ ባለፈው ከዚህ ቀደም ብሎ በነበረው ሴሽን therefore እነዚህን አይነት ታይፕ ኦፍ አናሊሲስ ለመስራት ምን አይነት ቱሎች ያስፈልጉናል የሚለው ሜጀር ቢዝነስ ይሆናል ፎር ዚስ ሴሽን ማለት ነው። ሶ ይታየው ሰለሞን እባላለሁ። አጌን እስከ ሴሽኑ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቴንክ ዩ ሌትስ ስታርት። ሶ ቅድም እንዳልኳችሁ በዋናነት በዚህኛው ሴሽን የሚኖረን ሜጀር ፎከስ ኤሪያ ምንድነው ቱሎቹ ምን አይነት ናቸው? የሶፍትዌር ቱሎች ሊኖሩናል። የተለያዩ ቱሎች ለምን አይነት ፐርፐዝ ለዳታ አናሊቲክስ ያገለግሉናል የሚለውን ኢሹ አንስተን የምንወያይ ይሆናል። ሶ እንግዲህ ጀስት የመጀመሪያው ቅድም ጀስት ለመጥቀስ እንደሞከርኩት አንዱ እንግዲህ በዚህኛው ሴሽን ዲስከስ የምናደርገው ምንድነው ሞር ኦፍ ቱሎችን ነው። እንግዲህ እና አሁን የተለያዩ የዳታ አናሊቲክስ ታይፖችን አይተናል። እንደ ቀደም ባለው ሴሽን ምናልባት አዲስ ከሆናችሁ ወደ ኋላ መለስ ብላችሁ እሱን ብታዩት ጥሩ ነው። ከዚህ ቀደም ብሎ የነበሩት ፓርቶች ሶ አንደኛው እንግዲህ ዲስክሪፕቲቭ ዌዘር ዲስክሪፕቲቭ ዳታ አናሊሲስ ልንሰራ እንችላለን፣ ዲያግኖስቲክ ወይም ደግሞ ፕሪስክሪፕቲቭ አናሊሲስ ኦሬልስ የትኛውንም አይነት አናሊሲስ ስንሰራ ምን አይነት ቱሎችን ነው መጠቀም ያለብን? እንግዲህ እዚህ ስክሪናችሁ ላይ ጀስት የምታዩት እነዚህ ኮመን የሆኑ የዳታ አናሊቲክስ ቱሎች ናቸው። እነዚህን ቱሎች ኢት ሜይ ቢ ኢት ዲፔንድስ ኦን ዲስክሪፕቲቭ ዳታ አናሊቲክስ ላይ ልንጠቀሙ እንችላለን፣ ወይ ዲያግኖስቲክ ላይ ወይ ፕሪስክሪፕቲቭ ላይ ወይም ፕሬዲክቲቭ አናሊሲስ ላይ የምንጠቀማቸው ቱሎች አሉ። ኤኒሃው እነዚህ ኮመን የሆኑ የዳታ አናሊቲክስ ቱሎች ናቸው። ለምሳሌ የመጀመሪያው እዚህ አካባቢ ያለውን የsckit-learn ወይም sckit-learn ብናየው ሞር ኦፍ ከዳታ ፕሪፕሮሰሲንግ ጋር ይያዛል። ሞር ኦፍ ለምን ዳታ አናሊቲክስ ላይ ኦር ኤኒ የዳታ ሳይንስ አክቲቪቲ ላይ ዳታ ፕሪፕሮሰስ ማድረግ ወይም ደግሞ ዳታውን ለሚፈልገው አናሊሲስ ከመዋላችን በፊት የተለያዩ ስራዎች መሰራት መቻል አለባቸውና እነሱን ሰፖርት የሚያደርግልን አንድ ቱል ነው ማለት ነው SQL ላይብራሪ የሚለው። ሁለተኛው ደግሞ ጀስት NumPy ነው። እንግዲህ አጌን NumPy ዴታ አለን እዛ ላይ የተለያዩ ዳታ አናሊሲስን ስንሰራ የተለያዩ ኑሜሪካል ኮምፒውቴሽኖችን ፐርፎርም ማድረግ ይጠበቅብናል። ለዛ ደግሞ NumPy ያገለግለናል። አጌን የተለያዩ ቪዥዋላይዜሽንን እንሰራለን። ስፔሻሊ እዚህ ጋር የምታዩቸው እነዚህ ጀስት ሁለቱ ላይብራሪዎች የዴታ ቪዥዋላይዜሽን ነው። የዴታ ቪዥዋላይዜሽንን ለመስራት የሚያገለግሉ ላይብራሪ ናቸው። እያንዳንዱን እያነሳን ዲስከስ የምናደርግ ይሆናል። በዚህኛው ሴሽን በዋናነት ምን አይነት ቱሎች አሉን፣ ፐርፐዛቸው ምንድነው የሚለውን ነገር እናይና በሚመጣው ደግሞ በቀጣይ ከዚህ በኋላ በሚኖሩን ሴሽኖች እያንዳንዳቸውን እያነሳን ሰፊ የሆነ ዲስከስ የምናደርግ ይሆናል። ለአሁኑ ምን አይነት ቱሎች አሉን፣ ቤዚክ የሆኑ ፐርፐዛቸው ምንድነው የሚለውን ብቻ አንደርስታንድ ማድረግ ከቻለን በቂ ነው። ሶ እዚህ ጋር ሲቦርንም ይሁን ማትፕሎትሊብ ዳታ ቪዥዋላይዜሽን ነው ቪዥዋላይዝ ለማድረግ ነው ዳታ የሚያገለግሉት። ፓንዳ አጌን ፎር ዴታ ማኒፑሌሽን የሚያገለግለን ላይብራሪ ነው። እነዚህ ደግሞ ኬራ እና ቴንሰርፍሎ ስፔሻሊ ፕሬዲክቲቭ የሆነ አናሊሲስ የምንሰራ ከሆነ ማሽን ለርኒንግ ላይ ኮመን የሆኑ ጀስት ላይብራሪዎች ናቸው። ሶ እነዚህ እንግዲህ ቤዚክ የሚባሉ ላይብራሪዎች ናቸው። ስቲል ሌትስ ሴይ አንዳንዱን እያነሳን የተወሰነ ሀሳቦችን ዲስከስ እናድርግ። ለምሳሌ የመጀመሪያው ፓንዳ ነው። ቀድመም እንዳልኩት ፓንዳ አጌን ፓወርፉል የሆነ የፓይተን የፓወርፉል ላይብራሪ ነው ፎር ዴታ ማኒፑሌሽን። ለምን ዳታ አናሊሲስን ለመስራት we have to handle our data ዳታችንን ማኒፑሌት ማድረግ መቻል አለብን። therefore ይህንን አይነት ፊውቸር ሰፖርት አድርጎ የሚሰጠን ምንድነው ፓንዳ ነው ማለት ነው። ፓንዳ ላይብራሪ ነው እና ፎር ዳታ ማኒፑሌሽን as well as for ዳታ አናሊሲስ የምንጠቀምበት ላይብራሪ ነው። አጌን ፓንዳን በቀጣይ በደንብ የዳታ አናሊቲክስ ላይብራሪዎችን እያንዳንዱን አንስተን ዲስከስ በምናደርግ ሰዓት በደንብ ዲስከስ የምናደርግ ይሆናል። የተለያዩ ዳታ ሁለት ኮመን የሆኑ ዳታ ስትራክቸሮች አሉት። አንደኛው ዳታ ፍሬም ነው፣ ሌላኛው ሲሪየስ የሚባል ዳታ ስትራክቸር አለው እና እነዚህ ቤዚክ የሆኑ ኮመን የሆኑ ዳታ ስትራክቸሮች ናቸው ፓንዳ ላይ። ቤዚክ ፊቸሩን እንግዲህ ብናይ ዳታውን ካስገባን በኋላ እዛ ዳታ ላይ ወይም እዛ ዳታ ፍሬም ላይ ፐርፎርም የሚያደርጉ የዲፍረንት ፋንክሽኖች አፕላይ ያደርጋሉ። ለምሳሌ ዲስክራይብ የሚለው ፈንክሽን የዳታውን ስታቲስቲካል ነገሮችን ለማወቅ የዳታ ሴቱን ኢንፎርሜሽን ለማወቅ ኢንፎ የምትለው ሜተድ
ቫልዩ ካውንት ስፔሻሊ ካታጎሪካል የሆኑ ቫልዩዎች ካሉን እያንዳንዳቸውን ካውንቶቹን ለማወቅ ወይም ደግሞ ቫልዩዎችን ካውንት ለማድረግ የምንጠቀምበት ፋንክሽን ነው እና እነዚህ ኮመን የሆኑ ናቸው። በጣም የተለያዩ ፋንክሽኖች አፕላይ ይሆናሉ። ሚሲንግ ዳታን ሃንድል ማድረግ እንችላለን። ዴርፎር ቢኮዝ ዳታ አናሊሲስ ላይ አንዱ ሜጀር የሆነ ኢሹ ኮንሲደር የምናደርገው የሚሲንግ ቫልዩ ነው። ዴርፎር እሱን ሃንድል ማድረግ ይችላል ፓንዳስ። አጌን በተለያዩ ካታጎሪዎች ዳታን ግሩፕ ማድረግ እንችላለን፣ አግሪጌት ማድረግ እንችላለን ዊዝ ዘ ሄልፕ ኦፍ ግሩፕ በሚለው ፈንክሽን ማለት ነው። ዜርፎር ይሄ ቤዚክ የፓንዳ አድቫንቴጁ ነው። ምንድነው አድቫንቴጁ? ዳታ ላይ የዴታ ማኒፑሌሽን እና የዴታ አናሊሲስ አክቲቪቲዎችን ለመስራት የሚያገለግለን ነው። የተለያየ ዳታ ፍሬም አለው፣ ዳታ ስትራክቸር አለው። ሁለተኛው ደግሞ ነምፓይ ነው። ጀስት ላይክ ነምፓይ አገን ፋንዳሜንታል የሆነ ፓኬጅ ነው። ስፔሻሊ የትኛውም ዳታ አናሊሲስ እንግዲህ አራት የጠቀስናቸውን የትኛውም ሌቭል ላይ ተጠቀሙ። እነዚህ ላይብረሪዎች በጣም ኮመን ናቸው እና እያንዳንዱ ላይብረሪ ደግሞ ኢንዲቴይል በደንብ ማወቁ አስፈላጊ ነው። ለዛ ነው አሁን ኮንሰፕቹዋል ሌቭል እያየናቸው የምንሄደው። በቀጣይ ደግሞ የራሳቸው ሰፊ ዲስከሽን ፖይንት አላቸው። እንግዲህ እዛ ስንደርስ የምናይ ይሆናል። ነምፓይ አጌን ሁለተኛው ቤዚክ የሆነ ላይብረሪ ነው ፎር ኒሜሪካል ኮምፒውቲንግ ነው። እንግዲህ የቅድሙ ፓንዳ ዳታን ማኒፑሌት ለማድረግ የተለያዩ አናሊሲስ ለመስራት፣ እዛ ዴታ ላይ ግን የተለያየ ኒሜሪካል የሆነ ኮምፒውቴሽኖችን መስራት ስንፈልግ ደግሞ ነምፓይን ሃንድል እናደርጋለን ማለት ነው። ነምፓይ ለምሳሌ የሆነ ሳይን የዛን ዴታ ሳይን ቫልዩ የኮሳይን ቫልዩ የታን የተለያዩ ትሪግ ፋንክሽን እነዚህ ቫልዩዎችን ብፈልግ ወይም የሜጀር ኦፍ የስታቲስቲካል የሆኑ ቫልዩዎችን ብፈልግ ነምፓይን ነው የምጠቀመው። ዜርፎር ኑሜሪካል የሆኑ ኮምፒውቲንጎችን ለማካሄድ ምን እንጠቀማለሁ ማለት ነው? ነምፓይን እጠቀማለሁ ማለት ነው። ሶ ኢት ፕሮቫይድ ሰፖርት ፎር ማልቲ ዳይሜንሽናል አሪ ነው ሰፖርት የሚያደርገው። አጌን ማልቲ ዳይሜንሽናል አሪ ምንድነው? እንዴት ነው ዳታን ሃንድል የሚያደርገው የሚለውን በቀጣይ እናያለን። ኤኒሃው ነምፓይ ስንል which is multi-dimensional array ነው። ማትሪክስ አይ ሆፕ የምታውቁ ከሆነ ሞር ኦፍ ከማትሪክስ ጋር ሪዘምብላት በዛ አይነት ፎርም ነው ዳታን ሃንድል የሚያደርገው። ዲስክሪፕቲቭ የሆኑ ስታቲስቲክሶች አሉ። ለምሳሌ ሚንን ማወቅ እንችላለን፣ ሚዲያንን፣ ስታንዳርድ ዲቪዬሽን የተለያዩ ምንላቸው ኑሜሪካል የሆኑ ኮምፒውቲንጎችን መስራት እንችላለን ነምፓይን ተጠቅመን ማለት ነው። እና አጌን ኤፊሽንት ነው አሪ ኮምፒውቴሽን ላይ አሪን ኮምፒውት በማድረግ ወይም ደግሞ አሪን ኮምፒውት ለማድረግ የሚፈልገው ሪሶርስ ሞር ኦፍ ኤፊሽንት ነው፣ በጣም ኤፊሽንት ነው። ሶ እነዚህ ቤዚክ ፊቸሩ ናቸው። አጌን ሌላው ላይብረሪያችን እንግዲህ ማትፕሎትሊብ የምንለው ነው። ይሄ ደግሞ ጀስት ሞር ኦፍ የዴታ ቪዥዋላይዜሽን ኦኬ። ዴታን አለን ኑሜሪክ ኮምፒውቲንግን ስንፈልግ ነምፓይ እንጠቀማለን። ዳታው ማኒፑሌት ለማድረግ ፓንዳን እንጠቀማለን። ያንን አናሊሲስ ለመስራት ደግሞ ዳታ ቪዥዋላይዝ መሆን መቻል አለበት የግድና ሶ ያንን ቪዥዋላይዝ ለማድረግ ደግሞ የምንጠቀማቸው ላይብረሪዎች ውስጥ አንዱ ምንድነው? ማትፕሎትሊብ ነው ማለት ነው። ሶ ማትፕሎትሊብ ላይብረሪ ፕሮቫይድ ቱል ፎር ክሬቲንግ ስታቲክ የሆነ ኦሬልስ አኒሜትድ ኦሬልስ ኢንተራክቲቭ የሆነ ቪዥዋላይዜሽንን ለመፍጠር የሚያገለግለን ላይብረሪ ነው ማለት ነው። ሶ ኢት ክሬትስ የተለያዩ የሆኑ ፕሎቲንጎችን ክሬት ያደርጋል። ለምሳሌ ሂስቶግራም፣ ቦክስ ፕሎትን፣ ባር ቻርትን፣ ኤቲሲ የተለያዩ አይነት ዲፔንድስ ኦን አወር ዴታ የተለያዩ አይነት ፕሎቲንጎችን መስራት ይችላል። ስለዚህ አንዱ የፕሎቲንግ ላይብረሪ ነው ማትፕሎትሊብ ስንል ማለት ነው። ሶ አጌን ሲቦርንም ልክ እንደዛው እንደ ማትፕሎትሊብ ምንድነው ሲቦርንም አጌን የቪዥዋላይዜሽን ላይብረሪ ነው። ምናልባት ምንድነው ሲቦርን ቢውልድ የሆነው ኦን ዘ ቶፕ ኦፍ ማትፕሎትሊብ ነው። ኦን ዘ ቶፕ ኦፍ ማትፕሎትሊብ ነው ቢውልድ የሆነው ስንል ማለት ምን ማለት ነው? ማትፕሎትሊብ የሚሰጠንን ፋንክሽናሊቲ ፕሮቫይድ ያደርገናል። አዲሽናሊ ደግሞ ሞር አትራክቲቭ የሆኑ ፊቸሮችን ይዞ መጥቷል ማለት ነው ሲቦርን። ሶ ሁለቱም ኮመን የሚያደርጋቸው ምንድነው? ይሄ ቪዥዋላይዜሽን ላይብረሪ ነው። ቪዥዋላይዝ ለማድረግ የሚያገለግል ላይብረሪ ሲሆን ነገር ግን ዲፈረንሱ ምንድነው? ሲቦርን አሁን ሌተስት የሆነ ማትፕሎትሊብ ላይ ቢውልድ ኦን ዘ ቶፕ ኦፍ ማትፕሎትሊብ ቢውልድ የሆነ ላይብረሪ ነው። ምን ለማድረግ ነው የሚያገለግለው? ያው ዳታ ቪዥዋላይዜሽን ለመስራት ነው። ለምን ግን ከማትፕሎትሊብ ምን ይለየዋል የሚል ሀሳብ ከመጣላችሁ ድንገት ኦን ዘ ቶፕ ኦፍ ነምፓይ ነው የተሰራው፣ ኦን ዘ ቶፕ ኦፍ ማትፕሎትሊብ ነው የተሰራው ካለን የእሱን ፊውቸር ይዞ የራሱንም አዲሽናል የሆነ ፊውቸር ይዞ የመጣ ላይብረሪ ነው እና በጣም አትራክቲቭ የሆኑ እንትኖችን ቪዥዋላይዜሽኖችን ለመስራት የሚያገለግል ነው። ሶ ኢት ኢዝ ሃይ ሌቭል ኢንተርፌስ ፎር ድሮይንግ አትራክቲቭ እና ኢንፎርማቲቭ የሆኑ ስታቲስቲካል ግራፊክሶችን ዲዛይን ለማድረግ ያገለግለናል ነው። ቪዥዋላይዚንግ ዲስትሪቢዩሽን ኦፍ ዴታ ዩዚንግ ላይክ ለምሳሌ ሂስቶግራምን፣ ኬዲ እንግዲህ ቀስ እያለን ስንመጣ እናያቸዋለን። ሂስቶግራም ምንድነው፣ ኬዲ ምንድነው፣ ፕሎት እንደ ቫዮሊን ፕሎት ኢቭን እነዚህ ነገሮች ለመስራት ያገለግለናል እና ክሬቲንግ የፔር ፕሎትም ሂት ማፕ ክሬት ማድረግ እንዲህ አይነት ነገሮችን ለመስራት የሚያገለግለን ነው። ሶ ጀስት ላይክ እንደ ማትፕሎትሊብ ሁሉ ሲቦርንም ቪዥዋላይዜሽን
ላይብራሪ ነው። ሌላው ሳይፓይ የምንለው አጌን አናዘር ላይብራሪ ነው። አጌን ኢት ቢልድስ ኦን ዘ ቶፕ ኦፍ ነምፓይ ነው። ይሄ ደግሞ ሶ ነምፓይ ቅድም ኑሜሪክ የሆነ ኮምፒውቴሽኖችን ለመስራት የሚያገለግል ያለው እና አጌን ሳይፓይም ኦን ዘ ቶፕ ኦፍ ነምፓይ ነው ቢልድ የተደረገው ማለት ካልን ምንድነው ሳይፓይ ነምፓይ የሚሰጣቸውን የተለያዩ ኑሜሪክ አክቲቪቲዎችን ሰጥቶ አዲሽናሊ እሱም ደግሞ ሃንድል የሚያደርገው አዲሽናል ፕላስ የሆኑ ፊቸሮች አሉት ማለት ነው። ሶ ኢት ፕሮቫይድ አዲሽናል ቱል ፎር ሳይንቲፊክ ኤንድ ቴክኒካል ኮምፒውቲንግ አጌን ከነምፓይ ጋር ተመሳሳይ ናቸው። የኮምፒውቲንግ ስራ ነው የሚሰሩት። ይሄ ግን አዲሽናል የሆነ ፊቸር አለው። አጌን ኢንክሉዲንግ ሞዴል ፎር ኦፕቲማይዜሽኖችን መስራት ስፈልግ የተለያዩ ኢንቴግሬሽን የተለያዩ ስታቲስቲካል የሆኑ ነገሮችን መስራት ስፈልግ እነዚህን ፊቸሮችን ይዞልኝ ይመጣል ማለት። ለምሳሌ ምን መስራት ይችላል? የተለያዩ ፐርሰንታይልስ፣ ሞድ፣ ስኪውነስ፣ ኮርቶስ፣ የዴታ ዲስትሪቢዩሽንን የሚያሳዩ ተርሞች ናቸው እነዚህና እንዲህ አይነት ነገሮችን መስራት ያስችለኛል ማለት ነው። አጌን እነዚህ ቱሎች ኮመን የሆኑ ቱሎች ናቸው። ስታት ሞዴል አጌን ይሄ ደግሞ ምን አይነት ጀስት ሞዴል ነው? አክቹአሊ ሞር ኦፍ የስታቲስቲካል ኮንሰፕቶችን የምሰራ ከሆነ እዛ አናሊሲስ ውስጥ ሞር ፎከስ አድርጌ የምሰራው ስታቲስቲካል የሆኑ ነገሮችን ከሆነ I have to use this one ማለት ነው። ስታት ሞዴልን መጠቀም ይቻላል። ሶ ስታት ሞዴል የፓይተን ሞጁል ነው። እንግዲህ አሁን ሞጁል ምንድነው? ፓይተን ፕሌሊስት ላይ በደንብ ዲስከስ አድርገናል እና አንድ ሞጁል ማለት ውስጡ ላይ የተለያዩ ክላሶችን፣ ፈንክሽኖችን፣ አትሪቢዩቶችን የያዘ ነገር ነውና አንድ ሞጁል ሆኖ it allows a user to explore ዴታን ኤክስፕሎር ማድረግ የሚያስችል ነው። ኤስቲሜት ስታቲስቲካል የሆኑ ሞዴሎችን and perform different ስታቲስቲካል የሆኑ ቴስቲንጎችን መስራት የሚያስችለን ሞጁል ነው ማለት ነው። ሶ ይሄም አንዱ ቱል ነው ዳታ አናሊሲስን ስንሰራ ማለት ነው። ዲቴይልድ የሆነ ስታቲስቲካል ሰማሪ ኦፍ ዴታ ይሰጠናል። ኢምፕሊመንቲንግ ኤንድ አናላይዚንግ ሊነር የሆኑ ሞዴሎችን የታይም ሲሪስ አናሊሲስ እንድንሰራ እንደ የተለያዩ ሃይፖቴሲስ ቴስቲንጎችን ጀስቲፋይ ለማድረግ የሚያገለግለን ሞዴል ነው ማለት ነው። ዴርፎር ይሄም አንዱ ቱል ነው። ሶ በአጠቃላይ በዚህኛው ፕሌሊስት በዋናነት ዲስከስ ለማድረግ የፈለኩት ሀሳብ ምንድነው? ምን አይነት ቱሎች አሉ ዳታ አናሊሲስን ለመስራት የሚያስፈልጉ ወይም ደግሞ ያሉን ቱሎች ወይም ደግሞ በጣም ኮመን ሆኖ የሚያስፈልጉን ቱሎች ምንድናቸው የሚለውን ነገር ኤክስፕሎር ለማድረግ ነው ጀስት የሞከርኩት። አይ ሆፕ ጠቃሚ ነው ብዬ አስባለሁ። መጀመሪያ ሀሳቡን በደንብ አንደርስታንድ ካደረጋችሁ በቀጣይ እያንዳንዱን እያነሳን በደንብ ዲቴይል ዲስከስ ስለምናደርግ ለሱ ችግር የለውም። ሶ በአሁን ላይ ግን ቢያንስ ምን አይነት ቱሎች አሉ ሀሳባቸው ምንድነው የሚለውን ነገር መጀመሪያ ኮንሰፕቱን ሴፓሬትሊ ብናይ አይ ሆፕ ጥሩ የተሻለ ይሆናል በሚል ነው። አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። ይታየው ሰለሞን እባላለሁ። የተለያዩ የዴታ ሳይንስ ትሬኒንጎችን እሰጣለሁ። እዚህ ትሬኒንግ ላይ መሳተፍ የምትፈልጉ እዚህ ቪዲዮ ዲስክሪፕሽን ቦክስ ስር የመመዝገቢያ ሊንኮችን አስቀምጫለሁ። በዛ ኮንታክት ልታደርጉኝ ትችላላችሁ። አስዌል ሊንክድኢን ላይም አለው ይታየው ሰለሞን በሚል ኔም። ሶ በሚመቻችሁ አማራጭ ኮንታክት ልታደርጉኝ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ቻው ባይ።